ሪፖርትን ፊልተር ማድረግ ሪፖርትን ፊልተር ማድረግ ሪፖርታችን ውስጥ እንገባለን። ለምሳሌ ጄኔራል ሌጀር ጄኔራል ሌጀር አሁን እዚህ ውስጥ ለምሳሌ ፊልተር ማድረግ ብፈልግ ኦፕሽን ውስጥ መጣለሁ። ፔሪድ ያሳየኛል። ዚስ ፔሪድ ይላል የዚህኛው ወር ነው የሚያሳይ። ለምሳሌ ኦል የ24ቱን ወር ባንድ ሌጀር እንዲያወጣል ይከፈለኩ። ሬንጅ ከፔሪድ 1 እስከ ፔሪድ 3 የሶስት ወሩን ሪፖርት ማየት ከፈለኩ። ከረንት ፔሪድ ከሆነ የከረንት ፔሪድ ይሄ በቀናት ደረጃ ስናስብ ነው። የወሩን ከፈለኩ የወሩን፣ የሶስት ወር ከፈለኩ የሶስት ወር፣ የስድስት ወር ከፈለኩ የስድስት ወር። ስታርቲንግ እና ኢንድ ፖይንቲንግ እዚህ ላይ ሬንጅ የሚለውን ምርጥና ዚስ ፔሪድ ካልነው ከረንት ፔሪድ ማለት ነው። ኦል ካልነው የ24ቱን የሁለት ዓመት ሪፖርት ነው የሚሰጠኝ። ግን ሬንጅ ብለነው ኦር ዚስ ፔሪድ ሌትስ ሲ ዚስ ፔሪድ የዚህን ወር ማለት ነው። ጄኔራል ሌጀር አይዲ በአካውንት ታይፕ ለምሳሌ በአካውንት ታይፕ equal to ካሾችን ብቻ እንዲያወጣል። ኦኬ ብለው ሪፖርት ላይ የማያቸው ካሾችን ብቻ ነው ሌሎቹ አይመጡም ማለት ነው። ዩ ሲ ፊልተር አደረገልኝ ማለት ነው። ኦፕሽን ኦል ካልኩት ሁሉም ነው የሚመጡት። ሁሉም ይመጣሉ። ሁሉም ሪፖርቶች ይመጣሉ ማለት ነው። እዚህ ላይ ይሄ ሁሉ ሪፖርት ይመጣል እስከ ኤክስፔንስ ድረስ ያለው። ኦፕሽን ብለን ጄኔራል ሌጀር አካውንት ለምሳሌ ሬንጅ ከዚህ ሬንጅ ለምሳሌ ከ11 10 እስከ 21 10 ድረስ ወይም እስከ ሴልስ ድረስ 41 10 ድረስ ልንለው እንችላለን። ዘን ኦኬ ብንለው እስከ ሴልስ ድረስ ነው ሊያመጣልን የሚችለው። የመጨረሻችን አካውንት ማን ነው? ሴልስ ነው የሚሆነው ማለት ነው። ከዛ በታች ያሉት አይመጡም ማለት ነው። በዚህ መልኩ ኦፕሽን ውስጥ ገብተን ፊልተር የምትለውን ኦፕሽን መርጠን በዚህ መልኩ ልንመርጥ እንችላለን። አሁን equal to active inactive የምናደርገው ፊልድ ካለ active የምናደርገው ካለ አክቲቭዎቹን በሙሉ እንዲያመጣልኝ፣ ኢንአክቲቭዎች ከሆኑ ኢንአክቲቭዎቹን እንዲያመጣልኝ በዚህ መልኩ ምን ላደርግ ይችላል? ፊልተር ማድረግ ይቻላል ማለት ነው። ፊልተር ማድረግ ይቻላል። ይሄ ፊልተሪንግ ሜካኒዝም ነው ማለት ነው። ሪፖርት ኦርደር ባይ አይዲ ነው የሚለው በዲስክሪፕሽን ጄኔራል ሌጀር ዲስክሪፕሽን ካልነው በፒቲ ካሽ ካሽ ምናምን በሚለው ዲስክሪፕሽን እንዲመጣ ከፈለግን በዛም ማምጣት እንችላለን። ግን ጄኔራል ሌጀር አይዲ የሚለው ሞር ኮንቪኒየንት ነው ማለት ነው። ዜን ኦኬ ብለን እንሄዳለን። ፊልድስ ላይ ስንመጣ ሪፖርታችን ላይ ዲስፕሌይ እንዲሆኑ የምንፈልጋቸውን ፊልዶች ብቻ ነው የምንመርጠው። ሪፖርታችን ላይ ለምሳሌ ባላንስ ማያስፈልገን ከሆነ ባላንስ ይሄ ፊልድ ማያስፈልገን ከሆነ ባላንስን ክሊር አድርገን ኦኬ እንላለን። ዩ ሲ ኖ ባላንስ። አያችሁት? ኦፕሽን እንደገና ፊልድስ ባላንስን ከፈለግነው ኦኬ ባላንስ ይመጣልናል ማለት ነው። የማንፈልጋቸውን ፊልዶች በዚህ መልኩ ምን ልናደርግ እንችላለን? ልናስወግድ እንችላለን። ፎንት ያው ማሳመሪያ ነው እንዳየ ነው። ይሄ ፊልዶችን ኮንትሮል ለማድረግ ነው የሚያገለግለው ማለት ነው። እዚህ ላይ ያየናቸው ማንኛውም ነገር ማንኛውም ሪፖርት ላይ ያገለግላሉ። ለምሳሌ ፋይናንሻል ስቴትመንት ላይ ብንመጣ ኢንካም ስቴትመንት ከረንት ፔሪድ ይላል በዚህ ወር ያለውን ነገር። ሬንጅ ከፈለግን ሬንጅ እንሰጠዋለን። ኢንካም ስቴትመንት የሶስት ወር ከፈለግን የሶስት ወር እንመርጣለን። የስድስት ወር ከፈለግን ኢንካም ስቴትመንት ስድስት ወር እንመርጥለታለን። ዜን ኦኬ ማለት አውቶማቲካሊ ኢንካም ስቴትመንት ሪፖርት ይመጣል። ናው አሁን ሴልሳችን ቶታል ሴልሳችን ስንት ነው? 26665 ብር። ኮስት ኦፍ ጉድ ሶልዳችን ስንት ነው? 20237 ብር ነው። ቶታል ረቨኑ ግሮስ ፕሮፊታችን 6428 ነው። ኦኬ ኤክስፔንሶቻችን ብዙ ናቸው። ኖርማሊ ብዙ ኤክስፔንሶች ስላሳለፍን በጣም ብዙ ኤክስፔንሶች አሉን። እነዚህ ኤክስፔንሶች ደግሞ አክቹአሊ ኔት ኢንካማችንን ኔጌቲቭ እንዲሆን ኦር ሎስ እንዲሆን ያሳያሉ ማለት ነው። ምክንያቱም ይሄ የአንድ ወር ዲፕሪሲየሽን ካልኩሌሽን ነው። በጣም ብዙ ነው ሊሆን አይችልም። የአንድ ወር አጀስትመንት ይሄን ያህል ሊመጣ አይችልም።
just for training purpose ለሆነች እንጂ ካምፓኒያችን ፐርመንስ ይሄን ያህል ሎስ ሊኖረው አይችልም ማለት ነው። እንደ ሽያጫችን ይሄን ያህል ሎስ ልናመጣ አንችልም። ኤኒዌይ ማንኛውንም ሪፖርት በዚህ መልኩ ምን ልናደርግ እንችላለን? አሁን እዚህ ላይ ኦፕሽንስ እንመጣ። ኦፕሽን ፊልተሪንግ ኦፕሽን ፕሪንት ፔጅ ነምበርስ ከፈለግን ፔጅ ነምበር ሾው ዜሮ አማውንትስ ካልፈለግን ኦኬ ዜሮ አማውንቶች እንዲወጡ ይሲ ከፈለግን ግን ምን ምን ፊልድ አፌክት ነው አልሚለው ዜሮ አማውንቶች እንዲመጡ ላይክ እነዚህ ዜሮ አማውንት ናቸው እንዳይመጡ ከፈለግን ኦፕሽን እንዳይመጡ ማድረግ እንችላለን ማለት ነው። እንዳይመጡ ማድረግ እንችላለን። ስለዚህ በዚህ መልኩ ሁሉንም ሪፖርቶች እንደፈለግነው ማድረግ እንችላለን። ኢንቨንተሪ ላይ መተን ለምሳሌ ኮስቲንግ ሪፖርት ኢንቨንተሪ ኮስቲንግ ሪፖርት እያንዳንዱ አይተም እንዴት ሽያጩ እንደተካሄደ ማወቅ ብንፈልግ እያንዳንዷ ኮስቲንግ መተዷን መተን ማየት እንችላለን። እንዴት እንደተሸጠ ለማን እንደሸጥን ለምሳሌ አሁን እዚህ ላይ ስንመጣ ቢአይ ተሽጧል እዚህ ላይ ለማን እየተሸጠው ደብል ክሊክ ማድረግ ነው ላይ ላይ በክሬዲት ሚሞ የተመለሰ ነው ይሄ ኦኬ ይሄ መልስ ነው ኳንቲቲ ሶልድ ኔጌቲቭ ይሄ ፖዚቲቭ ሴልስ ነው። ስለዚህ እዚህ ላይ እንመጣል ደብል ክሊክ እናደርጋለን። አሁን ሴልስ ኢንቮይሲንግ በክሬዲት ለማን እየተሸጠ ነው ለኬቲ እየተሸጠ ነው ቢሲ ለኬቲ እየተሸጠ ነው እያንዳንዷን ሴልስ እዚህ ላይ ማየት እንችላለን ማለት ነው። ይሄ ኮስቲንግ ሪፖርት ነው። ላይክ ዩኒት አክቲቪቲ ሪፖርት አክቲቪቲ ሪፖርት quantity adjusted you know sold purchase 200 ነበር 13 ሸጥን 20 ገዛን 1 adjust ተደረገ ተከላላ 206 አለን። ይሄን መልኩ ያሳያል ሽያጩን። ልክ እንደዚህ ሁሉ ማንኛውንም ሪፖርት እየገባን adjustment journal አንድ አለችን እውሷን ያሳየናል። inventory እና cost of sales adjust የተደረገበት adjustments እናሳልፍ adjustment journal automatically ነው ማለት cost of goods sold journalአችን every report አለን እዚህ ውስጥ እየገባን ማየት እንችላለን ማለት ነው።